ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ዕለታዊ ዜናችን ጀመረ። በዕለታዊ ዜናችን ከያዝናቸው ጉዳዮች መካከል አርዕስተ ዜናዎችን እናስቀድም። መንግስት እወቁልኝ ያለውን ማስጠንቀቂያ ሰጥቷል። መንግስት እወቁልኝ ባለው ማሳሰቢያ ማስጠንቀቂያን ተላልፋችሁ ከተገኛችሁ በፍጹም አልታገሳችሁም ብሏል። መንግስት ይህንን ጥብቅ ማስጠንቀቂያ የሰጠው ለማን ነው የሚለውን እንዳስሳለን። በሌላ በኩል መንግስት በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ልኳል መባሉን አስመልክቶ የሰጠውን ምላሽ ወደ እናንተ እናደርሳለን። ሱዳን በኢትዮጵያ ላይ ዛቻ እያሰማች ነው። ሱዳን የኢትዮጵያ ጦር ፈጽሞብኛል ላለችው ተግባር የአጸፋ ምላሽ እሰጣለሁ በሚል ዛቻ እያሰማች ትገኛለች። ሱዳን በኢትዮጵያ ላይ ዛቻ እያሰማች ያለችው ምን ተደረግኩ በሚል ይሆን? ምላሹን በዝርዝር እናስቃኛቸዋለን። በዚሁ ጉዳይ ላይ የኢትዮጵያ ባለስልጣናት ያሉት ነገር ይኖር እንደሆነም የምንመለከት ይሆናል። የአማራና የኦሮሚያ ክልል ርዕሳነ መስተዳድሮች በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ርዕሳነ መስተዳድሮቹ በወለጋ ስለተጨፈጨፉት ንጹሐንም ገለጻ አድርገዋል። በጋራ እንፈጽመዋለን ያሉትንም ጉዳይ አስታውቀዋል። ሽመልስ አብዲሳና ይልቃል ከፋለ በሰሞነኛ ጉዳዮች ላይ ምን አሉ የሚለውንና የተስማሙበትን አጀንዳ በዝርዝር እንነግራችኋለን። ጠቅላይ ሚኒስትሩ ለመላው ኢትዮጵያውያን ጥሪ አቀርበዋል። ጠቅላይ ሚኒስትር አብይ አብረን እንጸልይ እያሉ ነው። የጠቅላይ ሚኒስትር አብይ አህመድንም ጥሪ በዜናችን አካተናል። የደቡብ ሱዳን ታጣቂዎች በኢትዮጵያ መሬት ውስጥ 150 ኪሎ ሜትር ዘልቆ በመግባት ወረራ መፈጸማቸውና ይህንንም ተከትሎ መከላከያ ወደ ቦታው ገብቷል የሚሉ ዘገባዎች ተሰራጭተው ነበር። መንግስት ታዲያ የለም ነገሩ ወዲህ ነው ሲል ማስተባበያ ሰጥቷል። ይህንንም በዝርዝር የምንመለከተው ጉዳይ ነው። ውድ ቤተሰቦቻችን፣ ከእነዚህም በተጨማሪ ሌሎች በዝርዝር ምንቃኛቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደውል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። የቴዲ አፍሮ ስንኞች በፖለቲካ መነጽር ይለናል። ክንፉ አሰፋ አዲሱን የቴዲ አፍሮ ነጠላ ዜማ ናእትን ሲተነትን፣ ቴዲ አፍሮ አዲሱን ነጠላ ናእት ሲል ሰይሞታል። ሮሚጦ ቂጣ ማለቱ ነው። የሥራው ቅኔ የቅኔውም ሰምና ወርቅ ከዚያ ይጀምራል። በቅኔ የተዋዙ እነኛ ስንኞች ከሬጌ ዜማ ጋር ሲዋሃዱ ልዩ ቀለም መፍጠራቸው አንድ ነገር ነው። ሰሙን ከወርቁ ለመለየት ግን ምናልባትም ሙዚቃውን ደጋግሞ መስማትን ይጠይቃል። መልእክቱን በደንብ የሚረዳ ይህ ሁሉ የጥበብ ሰው የደረሰበትን የብስለትን ማማ ያስተውላል። በሙዚቃ የመጠበብ ጫፍ ብቻ ሳይሆን ቅኔ የመዝረፍን ጥግ ይመለከታል። በውስጡ ከታመቁ ከባህር የጠለቁ መልእክቶች ባሻገር በሬጌ ዘውግ የተቃኘው ሀገርኛ የሙዚቃ ቃና ለጆሮ ስለሚስማማ ደግመ ስማው ያሰኛሉ። ቴዲ አፍሮ አሁንም የሚቀኘው ስለ ሀገር ነው። ስለ ሀገር ይጨነቃል። ስለ ህዝባችን መከራና ስቃይ ይቃትታል። ከተለምዶ ጾታዊ ፍቅር እንጉርጉሮ ወጣ ብሎ ትኩረትን በሀገር ላይ ማድረጉ ከሌሎቹ ይለየዋል። እርግጥ ፍቅርም ሆነ ሐዘን ሀገር እንደ ሀገር ስትኖር ነው። ሀገርን ደግሞ ጥለን የምናልፈው ጋራና ኮረብታ ወንዝና ሸንተረር ብቻ አይደለም። ሀገር ህዝብ ነው፣ ሰብአዊ ፍጡር። ኪነ ጥበብን ለሀገርና ለወገን የመዋል ጸጋን ተላብሶ የተሰጠውን መክሊት ለሀገር ፍቅርና ክብር መዋሉ ነው የከፍተው ሚስጥር። ናእት ከጥዑም ዜማነቱ ባሻገር የተለየ ትርጉም የሚሰጠን ለዚያ ነው። በዚህች አኬልዳማ ምድር ዛሬም የንጹሐን ደም ይፈሳል። ይህም በፈጣሪ ዘንድ ይጮኋል። ዘመኑ እንቅልፍ ይነሳል። በተለይም ለእንደ ቴዲ አይነት የጥበብ ሰዎች እረፍት የሚሰጥ አይደለም። በጆሮ እየሰሙ ሳይሆን በአይን እየተመለከቱ ዝምታ ወርቅ ነው የማለትን ክብደት ጠንቅቀው ያውቁታል። ለጩኸትና ለሐዘን ድምፆች ዋጋ ለማይሰጥ አካል ዝምታ መልስ ቢሆንም ቴዲ በዚያ አልረጋም። ዝምታን ሰብሮ ብቅ ያለበት ምክንያት ክስተቱን አጥርቶ በማየትና ሰቆቃውን ቀርቦ በመስማት ብቻ የተወሰነ አይደለም። ከራስ አልፎ የሌላውን ትርታ የማድመጥ ጸጋን መታደልም ነው። አዲሱ የቴዲ ዜማ ወቅቱን ይዋጃል። እየተንከባለለ መጥቶ በምክንያቶች የታፈነውን ሕዝባዊ ስሜት በአጫጭር ስንኞቹ አፈንድቶታል። በዝምታ ተዳፍኖ የቆየውን ጩኸት በሆታ ግርግር ታፍኖ በሚሉ ሦስት ቃላት ይገልጻቸዋል። በጎሳ ደዌ ታማ ከሰቆቃ መውጣት ዳገት ስለሆነባት ሀገር ዝም አልልም፣ ስለ ሕዝቡም እምቅ ሐዘን ተነፍስ ዘንድ ቆሜ ብቻ ሳይሆን ሞቼም ግድ ይለኛል ሲል ቴዲ አፍሮ አዚሟል። የቴዲ ሥራ ይለያል። አሁን ስላለንበት ሁኔታ፣ ዛሬ ስለገባንበት ረመጥ፣ በሕዝቡ ውስጥ ታምቆ ስለከረመው ቁጭት በማዜም ብቻ አላበቃም። ቅን ልቦና ካለ ከረመጡ መውጣት የምንችልበትን መውጫ መንገድም በጥበብ ከሽኖ ጀባ ብሏል።
በተለይ ሀገራችን ካለችበት እጅግ ውስብስብና አስቸጋሪ ወቅት ተነስቶ ይህንኑ መሪር ሀቅ በሙዚቃ ለመተንፈስ መድፈሩ የጥበብ ሥራውን ደረጃ በብዙ እርከን ከፍ ማድረጉን ከሕዝቡ ግብረ መልስ ያስተውሏል። የችግሩን ሥረ መሠረት በሁለትና በሦስት ስንኞች በመቋጠር ብቻ አያበቃም። ለፈተናው መፍትሄ ነው ያለውን አንድና አንድ ነገር በሙዚቃ ይጠቁማል። ፍቅርና ድንበር ገደብ እንደሌላቸው በማዜም ለፍቅር የሚሰጠውን ድንበር አልባ ስፍራ በማሳየት ነው። ዳር አለው እንዴ ድንበር? ዳር አለው እንዴ ፍቅር? የዘር ሃይማኖት ድንበር? ዳር አለው እንዴ ፍቅር? እያለ የአድማጭን ልብ እየኮረኮረ በስሜት ባቡር ተጉዞ ደምና አጥንት ድረስ ይዘልቃል። ለሶስት አስርት ዓመታት ልክ እንደ በረሃዋ ቀበሮ በሐሳብ ብቻ ሳይሆን በግብር አጥረን ያኖርነውን በክልል ሂሳብ ታጥሮ መኖር ያመጣብንን ፈተና በድፍረት ይነግረናል። በእኛና በእነሱ የፖለቲካ ቅኝት በአጥር ተለይቶ ለብቻ የመኖር አስተሳሰብ ወደኋላ ጎተተን እንጂ አንዲት ስንዝር ፈቅ አላደረገንም። እኛነት ፍቅር ተነጥቆ በእኔነትን አባዜ ሲተካ የዘሩ ፍሬ የጠቀመው ለግጭት ቸርቻሪዎችና ለደም ነጋዴዎች ብቻ ስለመሆኑ ስንኙ በመነጽር አጉልቶ ያሳየናል። ከደስታ ይልቅ የሐዘን ጊዜያትን መቁጠር ተፈጥሯዊ ቢሆንም ኢትዮጵያ አሁንም ሕመም ላይ መሆኗን መካድ ግን አይቻልም። ሀገራችን ከተኛችበት አልጋ ላይ እንድትቆይ የሚገዳደራት የዘውግ ደዌም ነቅሶ ያወጣል። የሰው ልጅ እንደ እጅ ጣቶቹ በጎሳ ይለያይ እንጂ በሁሉም ከአንድ አባት የመጣ ነው ሲል ከሀገር የሚሰፋል ያ የፍቅር ገዳም መጠሪያው ሰው እንጂ ዘር አይደለም አዳም ብሎናል። አብዛኞቹ ስንኞች አሁን ላይ ፈልቶ በመገንፈል ያለውን ሕዝባዊ ስሜት እየነካኩ የታመቀውን ስሜት የሚያስተነፍሱ መሆናቸው ልዩ ያደርጋቸዋል። የቁስሉን ሕመም አፍኖ እህህ እያለ ከመተከዝ ይልቅ ሊገነፍል ያለ ስሜቱን የሚያስተነፍስ ማስታገሻም ነው። ሕመም ሲያገረሽ ምን ይደረጋል? አንዱ ይጸልያል፣ ሌላው ይቆዝማል። አንዱ ሲያለቅስ፣ ሌላው ይስቃል። የጥበብ ሰው ግን አደባባይ ወጥቶ ብሶትን እያዜመ ማጽናናት ይሰጣል። በዚህ ትውልድ የሀገሪቱን ፈተናና ችግር በቴዲ ልክ ያስተዋለና ያዜመለት ጥበበኛ ስለመኖሩ ያጠራጥራል። ችግሩን የተረዳ የለም ለማለት ይከብዳል። የፈተናውን መጠን በዚህ ጥልቀትና ስፋት የገለጸው ግን እስካሁን አልተከሰተም። የዓመታት ሕመምን በደቂቃዎች ከሽኖ በአማረ ዜማ የማቅረብ ጥበብን የተካነ በመሆኑ ቴዲ አፍሮ ይለያል። ሕፃን አዋቂ፣ ወንድ ሴት ሳይል የሁሉንም ስሜት ወጥሮ በመያዝ የልብን ማድረስ በመቻሉም ቴዲ ይችላል። ለፖለቲከኞች መድረስ የሚገባውን አጭር መልእክት አስተላልፏል። በረቀቀ ጥበብ፣ በቀለለ አገላለጽና በተዋበ ዜማ የተቋጨ መልእክት። አጭር ግን ረጅም መልእክት፣ ቀጭን ግን ደግሞ ወፍራም መልእክት። ልብ ያለው ልብ ይላል። ጆሮና ልቦና ሰጥቶት ለሚያዳምጥ ሁሉ መልእክቱ ከባድ አይደለም። በዘር በሽታ እየታመሰች ያለች ይችህን የደም ምድር ወደ ቀድሞ ፍቅሯና ክብሯ ለመመለስ መፍትሔው ከጎሰኝነት ሳጥን የወጣ አስተሳሰብን ይጠይቃል። ፍቅርና አብሮነትን ለማይሹት የደም ነጋዴዎች ምላሹ እምቢታ መሆኑን ያመላክታል። እንዲህ እያለ ከበሮ ግም ሲል በእምቢ ነጎድጓድ ምቱ ይናዳል የዘር ድንዛዜ ያደዌ ቤቱ። ቴዲ ገጣሚና ድምፃዊ ብቻ አይደለም፣ በግጥሙ ታሪክን ያጠቃቅሳል፣ በስንኞቹ ቀኔን ይዘርፋል። ችግሮቹ ምን ያህል ቢገዝፉም የመፍትሄዎቹ መቋጫ ፍቅር ብቻ መሆኑን ቂምን ሻረውና ወይ ፍቅርን አንግሰው በማለት አስረግጦ ያዜማል። እያመመው መጣ ይለናል ቴዲ። በሕዝቡ ውስጥ ሰርጾ የቆየን ሕዝባዊ ሕመም በግጥምና ዜማ ማከም እንደሚቻል ይህ ሥራው አይነተኛ ማሳያ ይሆናል። አሉታዊና አዎንታዊ ነገሮቹን በማሳየት ብቻ አያበቃም። አሁን ካለንበት ብሔራዊ የሐዘን ስሜት በእውታ ጭምር እያንጎራጎረም ያጽናናል። የሰው ዘር በማንነቱ ብቻ እየተመረጠ በሚታረድበት ዘመን የጥበብ ሰው የሕዝብ ድምፅ ሲሆን ከማየት በላይ ልብ የሚያሞቅ ነገር የለም። ሙዚቃ ጥበብ መሆኗን በዚህ ሕያው ሥራው እናያለን። ጥበብን ለተከፋ የሚጠቀምባት ለገበያ አሻግሮ አያትም። ነጠላ ዘቅዝቆ ደረት እየመታ ባለ ሕዝብ ላይ በጾታዊ ፍቅር የታሸ ዜማ ከመልቀቅ በላይ ትርጉም አልባ ሥራ አይኖርም። ሙዚቃን የሚጠበብባት ግን ከራስ አልፎ የሕዝብ ድምፅ ያረጋታል። ይህን በማድረጉ ምናልባት ከፍ ይልባት ይሆናል እንጂ ዕድሜ ዓለሙን አያፍርባትም ብሎናል። ክንፉ አሰፋ የቴዲ አፍሮ ስንኞች በፖለቲካ መነጽር በሚል አዲሱን የድምፃዊ ቴዎድሮስ ካሳሁንን ናዕት የተሰኘውን ነጠላ ዜማ ባብራራበት ጽሑፉ በደቡብ ምዕራብ ኢትዮጵያ በኩል የደቡብ ሱዳን ታጣቂዎች 150 ኪሎ ሜትር ዘልቀው ገብተው ወረራ ፈጽመዋል ተባለ። በደቡብ ምዕራብ ኢትዮጵያ በኩል ወደ ኢትዮጵያ የገባውን የደቡብ ሱዳን ታጣቂዎችን ለማስወጣት አካባቢው ላይ የኢትዮጵያ መከላከያ ሰራዊት ገብቷል ሲል ሱሌማን አብደላ አስነብቦ ነበር። ሆኖም ግን አዲስ የተመሰረተው የደቡብ ምዕራብ ኢትዮጵያ ክልል ይህንን ወሬ አጣጥሎታል።
የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የፈጸሙት ወረራ የለም ብሏል የክልሉ ሰላምና ጸጥታ አስተዳደር ቢሮ። ጋዜጠኛ ሱሌማን አብደላ ባጋራው መረጃ ግን የአካባቢው ነዋሪዎችን ዋቢ አድርጎ መከላከያ ሰራዊቱ ወደ ቦታ እንደደረሰ ገልጿል። የደቡብ ሱዳን ወራሪ ታጣቂዎች እስካሁን ድረስ የዝርፊያ ስራ ላይ ተሰማርተው እንደሚገኙም ነበር የገለጸው። የመከላከያ ሰራዊቱ ትላንት እንደገባ ገልጸው ከታጣቂዎቹ ጋር ግን የተኩስ ልውውጥ አለመከፈቱንም ማስረዳታቸውን ሱሌማን አስነብቧል። ታጣቂዎቹ በኢትዮጵያ መሬት ውስጥ 150 ኪሎ ሜትር ዘልቀው የገቡ ሲሆን ከዓመት በፊት ጀምረው ለከብት ግጦሽ ፍለጋ በሚል ነው ወደ እነዚህ ቦታዎች መስፋፋት የጀመሩት ብሏል ሱሌማን አብደላ በመረጃው። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ታዲያ በክልሉ ሰላምና ጸጥታ አስተዳደር ቢሮ በኩል በሰጠው መግለጫ የደቡብ ሱዳን የታጠቁ ኃይሎች በክልላችን የፈጸሙት ወረራ የለም ብሏል። የሪፖርተር ጋዜጣ በትላንትናው ሰኔ 19 እትሙ የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ወረራ ፈጽሟል ተብሎ የወጣው ዘገባ ስህተት ነው ብሏል። የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የፈጸሙት ወረራ የለም ሲሉ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ የሆኑት አቶ አንድነት አሸናፊ ገልጸዋል ይላል ዘገባውም። አቶ አንድነት አሸናፊ በመግለጫቸው ክልሉ እንደ ወትሮው በሁሉም አቅጣጫ ሰላም እንደሆነ ጠቅሰው በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምዕራብ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑና በሁለቱም አካባቢዎች ያሉ የማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭትና ዝርፊያ ይፈጸማሉ ብሏል። አሁንም በአካባቢው ተስተዋለው በአርብቶ አደሮች የአኗኗር ባህር የተከሰተ ግጭትና አለመግባባት ነው ያሉም ሲሆን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል እንደ ክልል ከመደራጀት በፊትም የነበረ ክስተት ነው ሲሉ አቶ አንድነት አብራርተዋል። የቢሮ ኃላፊ አሁን ላይ ያለውን የሀገሪቱን ወቅታዊ ሁኔታ በማሳሰብ እንዲህ ያለው ዘገባ ከነባራዊ ሁኔታና ወዲ ያፈነገጠ በመሆኑ ሊታረም ይገባል ብለዋል። በድንበር አካባቢ የሚፈጠረውን ግጭትና አለመግባባትን የፌዴራልና ክልል መንግስት ከደቡብ ሱዳን መንግስት ጋር በውይይት ለመፍታት እንደ ከዚህ በፊቱ ሰፊ ስራዎችን እየሰራ ይገኛልም ነው ያሉት። የህዝቡን ደህንነትና ሰላም ማስጠበቅ የክልሉ መንግስት ተቀዳሚ ተግባር ስለሆነ የክልሉን ህዝብና የጸጥታ ኃይሉን በማስተባበር በትኩረት እየሰራ ነው ማለታቸውን ሪፖርተር ጋዜጣ ዘግቧል። ጠቅላይ ሚኒስትር አብይ ኢትዮጵያውያን መቻቻልና አብሮነት እንዲያሸንፍ ይጸልዩ ሲሉ ጥሪ ያቀረቡ። ጠቅላይ ሚኒስትሩ ነባር ችግሮች የኢትዮጵያን መከራ ለማራዘም እየታገሏት ነው ያሉ ሲሆን በዚህ እሁድ ሁላችንም መቻቻልና አብሮነት እንዲያሸንፍ እንጸልይ ሲሉ በማህበራዊ ሚዲያ መልእክት አስተላልፈዋል። ኢትዮጵያ ከነባር ችግሮቿ ተላቃ በተስፋዋ ጎዳና እንድትገሰግስ እየታገልን ነው ይላሉ ጠቅላይ ሚኒስትሩ በመልእክታቸውም። ያለፈው ችግሯ ውርስ መከራችንን ሊያረዝሞ ይታገለናል፣ እኛ ደግሞ ተስፋችንን ለማለምለም እንታገላለን ሲሉም አክለዋል። በችግሮች መዋጥ ይበልጥ መከራን ያነግሳልም በማለት ጭምር ለተስፋ በመታገል መከራ ላይ መንገስ ይቻላል የሚሉት ጠቅላይ ሚኒስትሩ በዚህ እሁድ ሁላችንም መቻቻልና አብሮነት እንዲያሸንፍ እንጸልይ ሲሉ ነው ጥሪ ያቀረቡት። ነገን ብሩህ ለማድረግ ሁሉም ሞቶ ዛፍ ይትከልም ብለዋል ዶክተር አብይ በጥሪያቸውም። ተሸናፊው ውርስ ችግር ሊያሳምመን እንጂ ሊያሸንፈን አይችልም የሚል መልእክትንም ጠቅላይ ሚኒስትሩ አስፍረዋል። ጠቅላይ ሚኒስትሩ ባሳለፍነው አርብም የጁማ ዕለት ማለት ነው ዕለቱ የሙስሊሙ ማህበረሰብ ነፍሱን በይቅርባይነት አጽንቶ ልብሱንም በመልካም መዓዛዎች አጠርቶ በፈጣሪው ቤት የሚሰባሰብበት የተወደደ ዕለት ነው ሲሉ ህዝበ ሙስሊሙ ለሀገሩ ሰላም የሚጸልይበት እንዲሁም ለትውልድ የሚተርፍ መልካም አሻራ የሚያሳርፍበት እንዲሆን ጥሪ ማቅረባቸው ይታወሳል። ለመጪው ትውልድ የምናስረክባት ኢትዮጵያ ሁሉም በሰላም የሚኖርበትና ለምለም ምድር ለማድረግም አብረን ንቁም ብለዋል ጠቅላይ ሚኒስትር አብይ ከወለጋው ጭፍጨፋ በኋላ በማህበራዊ ትስስር ገጻቸው ባጋሩት ጥሪ። የአረንጓዴ አሻራ አራተኛ ዓመት መርሃ ግብር ከሰሞኑ መጀመሩ ይታወሳል። ሆኖም በኦሮሚያ ምዕራብ ወለጋ ጌምቢ ወረዳ በሚገኙ ቶሌና ሌሎችም አጎራባሽ ቀበሌዎች ማንነትን መሰረት አድርጎ በተፈጸመው ጥቃት በሺዎች የሚቆጠሩ የአማራ ተወላጆች መጨፍጨፋቸውና መፈናቀላቸው በኢትዮጵያውያን ዘንድ ከፍተኛ ቁጣን ቀስቅሷል። ተመድን መሰል ዓለም አቀፍ ተቋማት ጭምር ግድያው ተጣርቶ ወንጀለኞች እንዲጠየቁ ጥሪ አቅርበዋል። የአብን ምክር ቤት አባላትም የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊትን አንታገስም ያሉት ጠቅላይ ሚኒስትር ከግድያው ጋር በተያያዘ ለፓርላማው ማብራሪያ እንዲሰጡ መጠየቃቸው አይዘነጋም። አሸባሪዎችን ለማጥፋት የሚደረገውን ጥረት በጋራ አጠናክረን እንቀጥላለን አሉ የኦሮሚያና የአማራ ክልል ርዕሰ መስተዳድሮች ሽመልስ አብዲሳና ይልቃል ከፋለ። የአማራና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳይ ውይይት አድርገዋል በተባለበት ወቅት የአሸባሪዎች ፍላጎትና ጥፋት የሁለቱን ህዝቦች አንድነት አይሸረሽረውም ማለታቸው ተዘግቧል።
የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ የተጨፈጨፉት ንጹሃን ወገኖች በመጀመሪያ የኦሮሚያ ክልል ነዋሪ ቀጥሎ ኢትዮጵያዊ ናቸው፣ ይህን ደግሞ በጋራ አውግዘናል ያሉት ሸኔ የአማራ ጠላት ብቻ አይደለም የጋራ የኢትዮጵያውያንም ጠላት ነው የሚሉት ርዕሰ መስተዳድሩም ሸኔን ከማጥፋት ውጭ አማራጭ እንደሌለ ተወያይተናል፣ አቅጣጫም አስቀምጠናል ብለዋል የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ። አሸባሪው ህወሓት ጦርነት እየጎሰመ ነው ያሉት ርዕሰ መስተዳድሩ ይህንንም መመከት የምንችለው በጋራ ነው ሲሉ ተናግረዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ከዚህ በፊት የሁለቱ ህዝቦች አብሮነት እየተገመደ እንጂ እየላለ አልሄደም፣ አሸባሪው ህወሓት ሲነሳ አንድነታችን ጠንክሮ በአንድ ጉድጓድ እንደተቀበርን፣ አሸባሪው ሸኔ ሲነሳም አንድነታችን የበለጠ እንዲጠናከር አድርጎታል ብለዋል። ሸኔ ጊምቢ ላይ ጥቃት የፈጸመው ሶስት ዓላማዎችን ይዞ ነው ይላሉ የኦሮሚያ ክልል ርዕሰ መስተዳድሩ ሽመልስ አብዲሳ። የመጀመሪያው የአማራና የኦሮሞ ህዝብን ለመለያየት ነው በሚል የገለጹት ነው። ይህም ትላንት ህወሓት ማስቦ ያልተሳካለት ሸኔም ዛሬ የማይሳካለት በእኛ ትውልድ ብቻ ሳይሆን ወደፊትም የማይሆን ነው ይላሉ ርዕሰ መስተዳድሩ። ሁለተኛው ፍርሃትን በሀገሪቱ ማንገስ ነው እንደ ርዕሰ መስተዳድሩ አገላለጽ። ሶስተኛው ደግሞ ማሸበር ነው። ይህ እንዳይሳካ በጋራ እርምጃ እየወሰድን ነው ሲሉም ተናግረዋል። ሁለቱ ህዝቦች ትላንትም ዛሬም በጋራ መቆም እንደሚቻል አሳይተዋል። በመሆኑም ሸኔን መዋጋት አይከብዳቸውም ብለዋል ሽመልስ አብዲሳ። ዛሬ አንድነታችንን የምናሳየው ጽንፈኝነትን በመዋጋት ነው በማለትም ጭምር ለህዝባችን ዓላማ ስንል ትላንት መስዋዕትነት እንደከፈልነው ነገም መስዋዕትነት ከፍለን ኢትዮጵያን የተሻለች ሀገር እናድርጋታለን በማለትም ጭምር ሸኔን ሽፋንና መረማመጃ አድርገው በአመራሩ ላይ የሚዘምቱ አመራሩን ለመከፋፈልም የሚጥሩ አይሳካላቸውም ሲሉም አቶ ሽመልስ አብዲሳ ተናግረዋል። የሁለቱ ክልል የብልጽግና ጽህፈት ቤት ኃላፊዎች አቶ ግርማ የሺጥላና አቶ ፍቃዱ ተሰማ ትላንት ወያኔ እሳትና ጭድ ናቸው ብሎ በአንድነታችን ቢሳለቅም በጋራ እንደጣልነው ሁሉ የመከፋፈል ዓላማ ያለውን ሸኔን በጋራ እናጠፋዋለን ማለታቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። ሱዳን ኢትዮጵያ ላይ ክስ መስርታለች፣ ዛቻንም አሰምታለች። ሱዳን የኢትዮጵያ ጦር 7 ወታደሮችን ገድሏል ስትል ከሳለች። በተጨማሪም የሱዳን ጦር የአጸፋ ምላሽ እሰጣለሁኝ ሲልም ዝቷል። የሱዳን ጦር እንዳስታወቀው የኢትዮጵያ ጦር ምርኮኛ 7 የሱዳን ወታደሮችንና አንድ የሲቪል ሰውን ገድሏል ሲል ከሷል። የሱዳን ጦር እሁድ ዕለት በሰጠው መግለጫ የኢትዮጵያ ጦር የተገደሉትን ሰዎች አስክሬን ለሕዝብ አሳይቷል በማለት ተገቢውን የአጸፋ ምላሽ እሰጣለሁኝ በሚል ዛቻ አሰምቷል። ይህ ተንኮል ያለ አጸፋ ምላሽ አያልፍም ሲል የሱዳን ጦር ያስታወቀ ሲሆን የኢትዮጵያ መንግስት ባለስልጣናት በጉዳዩ ዙሪያ አፋጣኝ ምላሽ ከመስጠት መቆጠባቸውን የተዘገበው። በሱዳንና በኢትዮጵያ መካከል ያለው ውጥረት ከቅርብ ዓመታት ወዲህ እየተባባሰ ይገኛል። በኢትዮጵያ ትግራይ ክልል በነበረው ግጭት፣ የካርቱም ጣልቃ ገብነትና የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የውዝግቡ አካል ነው። በትግራይ ግጭት በአስር ሺዎች የሚቆጠሩ ስደተኞች ወደ ምስራቃዊ ሱዳን መሰደዳቸው ይታወቃል። በሱዳንና በኢትዮጵያ አዋሳኝ ድንበር ላይ በሚገኝ የእርሻ መሬቶች አካባቢ ወታደራዊ ግጭቶች መከሰታቸውም አይዘነጋም። መንግስት ተማሪዎችና ማህበረሰቡ ከአሸባሪው የህወሓት ቡድን ተላላኪዎች ራሳቸውን ይጠብቁ አለ። ህግ የማስከበር ስራ እየተሰራ ባለበት በዚህ ወቅት አንድ መሆን እንጂ ውዥንብር ውስጥ ገብቶ መከፋፈል አይጠበቅብንም ብሏል የፌዴራሉ መንግስት። መንግስት የዩኒቨርሲቲ ተማሪዎችና ማህበረሰቡ የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማነሳሳት እየተደረጉ ካሉ እንቅስቃሴዎች ራሳቸውን ይቆጥቡ ሲሉ አስጠንቅቋል። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከሰሞነኛ የጸጥታና ደህንነት ሁኔታዎች ጋር በተያያዘ መግለጫ አውጥቷል። በመግለጫው በቅርቡ በጋምቤላ ከተማና አካባቢው እንዲሁም በጊምቢና ደንቢዶሎ ከተማ የጥቃት ሙከራ ተደርጎ ነበር ብሏል። ግብረ ኃይሉ ሙከራ አድራጊዎቹ ቡድኖች በከፍተኛ ደረጃ ተደምስሰው ተፈጥሮ የነበረውም ችግር ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል ሲል በመግለጫው ላይ አትቷል። ይሁን እንጂ የሽብር ቡድኖቹ በምዕራብ ወለጋ ዞን ጊምቢ ከተማ አካባቢ በሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሐን ሕጻናትና ሲቪሊያን ላይ ጉዳት ማድረሳቸውንና በርካቶችንም መግደላቸውን ነው ግብረ ኃይሉ ያስታወሰው። የዚህ ድርጊት ዓላማ ህዝብ በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንዲደፈርስ ለማድረግ ነው ያለም ሲሆን ከድርጊቶቹ በስተጀርባ እኩይ ዓላማውን በጦርነት ለማሳካት ያልቻለው ወያኔ አለበትም ሲል ጠቁሟል። ስለሆነም ህግ ማስከበር ስራ እየተሰራ ባለበት በዚህ ወቅት አንድ መሆን እንጂ ውዥንብር ውስጥ መግባትና መከፋፈል ፍጹም አይኖርብንም ብሏል የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ባወጣው መግለጫም።
ግብረ ኃይሉ በተለይ አሸባሪው ህወሓትና ፋይናንስ የተደረጉ ሚዲያዎች የከፍተኛ ትምህርት ተቋማት ተማሪዎችን በብሔርና በሃይማኖት በመከፋፈል ግጭት እንዲፈጠር ለማነሳሳት ሌት ተቀን እየሰሩ መሆናቸውን ደርሼበታለሁ ነው ያለው በመግለጫው። ሚዲያዎቹ ካሁን ቀደምም በጎንደር ችግር ከመፈጸሙ አስቀድመው ህዝቡን በሃይማኖት ለመከፋፈል አጀንዳ ቀርጸው ሰላም ለማደፍረስና ግጭት ለማቀጣጠል ሲሰሩ ቆይተዋልም ሲል አክሏል። የተፈጠረውን ግጭት በሁሉም የሀገሪቱ አካባቢዎች እንዲዳረስና የእምነቱን ተከታዮች ወደ ለየለት ሁከትና በጥብጥ ለማስገባት ያልፈነቀሩት ድንጋይ አልነበረም የሚላል ግብረ ኃይሉ። ሆኖም የጥፋት ተልእኳቸው በህዝባችን የመቻቻል ባህል፣ አርቆ አስተዋይነት፣ ትዕግስትና በጸጥታ ኃይሎቻችን ከፍተኛ ርብርብ ከሽፏል ሲልም በመግለጫው ላይ ገልጿል። ሚዲያዎቹ ሰሞኑንም እንደለመዱት በዩኒቨርሲቲዎች ላይ ያነጣጠረ ግጭት ለማስነሳት በማሰብ በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል መልእክት አስተላልፈዋል ሲልም ገልጿል። ሆኖም ይህን እየሰሩ ያሉት የትኞቹ ሚዲያዎች እንደሆኑ በውል አላስቀመጠም። ነገር ግን የተፈጠረውን ክስተት እንደ ሽፋን በመጠቀም በሽብርተኞች ላይ የተጀመረው ዘመቻ ተጠናክሮ እንዳይቀጥል የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ ይላል ግብረ ኃይሉ። የከፍተኛ ትምህርት ተቋማት ተማሪዎችና ማህበረሰቡ ሴራውንና አካሄዱን በመረዳት ራሳችሁን በመጠበቅ አስፈላጊውን ጥንቃቄ አድርጉ ሲልም አሳስቧል። ማሳሰቢያውን ተላልፎ በሚገኙ አካላት ላይ ጥብቅ ሕጋዊ እርምጃ ለመውሰድም እገደዳለሁ ነው የሚለው ግብረ ኃይሉ በመግለጫውም።